زي بس ما أب، والد، ومن في أملاك. بس ما أب، والد، ومن في السكوتوس، هذا أملاك. بس ما أب، ولد ومن في السكوتوس، هذا أملاك. لا يكون سماينا درني عندنا في فترة بالبيت. አጋስት አለም ቅዱስ ስላሴ ሁሉ ሁሉን የሚገዛ ሁሉን የሰራ ሁሉን የፈጠረ አምላካችን ክብር ምስጋና ላንተ ይሁን ወላዲት አምላክ ንወድ ስኪ አምላክ ዘወለድኪ ንወድ ንጉስ ዘወለድኪ ኪዳነ ምህረት የምህረትናት ቤዛ የተኩል አለም ክብር ላንቺ ይሁን ቅዱሳን መላእክታን ጸርቀን ሰማታት ቅዱሳን ሐዋርያት ነቢያት እንደየክብራችሁ ክብር ለእናንተ ይገባል ያከበራችሁ ሁሉ ክብር ለእናንተ ይሁን እግዚአብሔር አምላክ ስሙ የተመሰገነ ይሁን ተመስገን የአብርሃም አምላክ የእስሐቅ አምላክ የያዕቆብ አምላክ ክብር ይሆን ይሁን ተመስገን ሰላም ህዝቤ ሰላም ለኩልኩሙ እንግዲህ ዛሬ ደግሞ እንደምታዩ ዙፋኔ ላይ ተቀምጬ ነው ያው ዙፋን እንግዲህ አንዳንድ መቀመጥ ግድ ይላታል አንበሶቹም ይናፍቃሉ የሚሸከሙት ስለሚያጡ ያው ተማሪያም ደግሞ ቁጭ ብላ መልእክት ማስተላለፍ ግድ ይላታል እንግዲህ አዲስ ዘመን ልንቀበል ነው የመድሃን ዓለምና የቅድስ ድንግል ማርያም ማህበረሰብ ኢትዮጵያ በመላው ዓለም ያለን ሁሉ እንኳን ለዚህ ለታላቁ ለነብይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር አደረሰን ሁላችንም ደግሞ አምነን የተቀበልን በጥርጣሪ አላችሁ አላችሁ እንቀበለው እያላችሁ አላችሁ ቀን አቆጣጠሩን የምትከታተሉ አላችሁ ደግሞ በዚህ ደግሞ አምነው በእውነት በሙሉ ልብ አምነው ደግሞ ዘመን አቆጣጠሩን ከኛ ጋራ በማህበሩ ላይ ሆነው እንዲሁም በአለም ላይ ሁሉ ሆነው አሉ። እንዲሁም በአንዳንድ ገዳም ደግሞ ይህንን የሚያዩ አሉ ብላ ትመሰክራለች ሆናት አምላክ እንግዲህ ንግስተ ነገስት ተማርያም ዘ ኢትዮጵያ ዘመን ሲቀየር ሁልጊዜ ለህዝብ ወጥቼ መልካም ምኞትን በእግዚአብሔር ዘንድ ደግሞ የሚታየውን ለህዝብ እገልጻለሁ ማለት ነው እንግዲህ እቺ አጠር ያለች መልእክት ናት እንኳን አደረሰን ለማለት ነው ዛሬ እዚህ ላይ የቀረብኩት ማለት ነው ይሄ ሚስጥር ሳይገባን እኛ ምነን እንድና እንድናውቅ ያደረገን አምላክ ፍጹም ድንቅ አምላክ ነው ፍጹም ድንቅ አምላክ ነው አለም በጠፋበት ዘመን ሰው በጠፋበት ዘመን ይህንን ሚስጥር የገለጸልን እኔና እናንተ ደግሞ አምነን ደግሞ ይህን እንቀበል ይህንን ጊዜ እንድናየ የያረግ አምላክ ክብር ምስጋና ይገዋለሱ እንግዲህ ይቺ አሁን ሁለት ሺህ የምትለውን ቃል ለማውጣት ነው በጣም እህተማርያም የተታገለው ምክንያቱም ጭንቅላታችን በጣም መዝግቧታል ውስጣችን በውስጣችን እና እኔም እናንተም አሁን ይሄ ሺ ሺ እያለን የምናወራውን በጣም መቆጠብ አለብን እኔ የምታገላለው ቃላቶችን ለማስተካከል በጣም በተለይ በቁጥር ላይ አስተካኪ እየተባልኩ ስላለሁ ማለት ነው አሁን ሺ የሚለውን ቃላት ጠቀም እየተባልኩ ነው እና እንግዲህ ዘመኑ ዛሬ ያው እንግዲህ አስራ ስምንትን ጨርሰናል እንግዲህ የዘመኑን አሁን ዛሬ መለያናት ቅዳሜት ዛሬ መለያናት እንግዲህ አመቱ አራት ወቅት አለው ተብሏል የምትለያይ ማለት ነው እግዲህ ዛሬ ጾሙን ነገ እንይዛለን አዲስ አመትም ነገ ይገባል ዛሬ ከምሴት በኋላ የነገን ቀን ነው ምንቆጥረው ማለት ነው እና ከዛ በፊት እኔም እናንተም በጸሎት እንድንተጋ ሁል ጊዜ ደግሞ እቺ መለየዋን በጾም ብንይዛት ብለው አባም ይሄንን ነገር አሳውቀው ነበረ መለየዋ በሙሉ በጾም መያዝ እንዳለባት በምስጋና ምስጋና ልመና ሳይሆን ምስጋና መሆን እንዳለባት ምክንያቱም ቅዱሳኖች ሲቆጥሩባት እንደነበረ ሐዋርያትም ነቢያትም በሙሉ ሲቆጥሩባት እንደነበረ ነው እንግዲህ አሁን አባታችን እንደተናገሩትም ምንድን ነው ገድላት ላይና እና ድርሳነት ላይ ይህንን ነገር እንደሚገልጽ የነቢይ እግዚአብሔርን የቅዱስ ሄኖክን አቆጣጠር ሊጠቀሙ እንደነበረ ይገልጻል ማለት ነው እንግዲህ ጉባኤው ላይም እንዳያችሁት የተወሰነ ደግሞ ይቀራል እዛ ላይ እንደምታዩት እንግዲህ ማህበሩ ሙሉ ሆኖ መልስ ይዞ ወጥቷል ማለት ነው እንግዲህ ከቤተክርስቲያን መጽሐፍት ውጭ የወጣ ነገር የለም አባቶች በህይወት ሳሉ የጻፏቸውን መጽሐፍቶች የአባ ስላሴ ሞገስ ለምሳሌ የሳቸው መጽሐፍ ሉ ተጠቅመውታል እዛ ላይ ታሪኩ ተቀመጠ ነገር ነው እንግዲህ ነ ይህንን በሙሉ አውቄው አይደለም መጀመሪያ መልክት ሳስተላልፍላችሁ የተሰጠኝን በቀጥታ ነው ለእናንተም አስተላልፈው መልእክቱም እንዳይጣምም እና እንዳይበላሽ በጣም ጥንቃቄ ይፈልጋለሁ ህዝብን የሚያሰትብኝ እንዳይሆን ማለት ነው ከምንም በላይ ደግሞ አምላክን እንዳላሳዝን እና የተሰጠኝ ሀላፊነት እጅግ ከባድና እጅግ ብዙና እጅግ ትልቅ ነገር ነው ሚስጥሩም በአንድ ግልጽ የሚል ነገር አይደለም በሂደት ለእኔም ለእናንተም ያለው ነገር ግልጽ እየሆነ ይመጣል ማለት ነው ለአንዳንዶች ነው ግልጽ ነው እኔም ደግሞም በፊት ላይ የነበረኝ ፍርሃት ስጋቴ ሁሉ ቦታ እያያዘ ነው ያለው ማለት ነው ሙሉ እያደረገኝ መንፈስ ቅዱስ እንግዲህ እስከዛ የድረስ መልክት ምሳስትላልፍ ቆይቻለሁ ቀጥላለሁኝ ያን መልክቴ እንግዲህ እንደ ደግሞ የሚያዘኝ ለህዝቤ መልካምን ዘመን እመኝ ዘንድ ግድ ስለሆነ እንግዲህ ለሁላችን እግዚአብሔር ደግሞ ያዘጋጀልን መልካም ነገር እስካለ ድረስ ያንን ደግሞ የምናይበት እንዴት እንደሆነ መመሪያም እንግዲህ ከዚህም በኋላ ያለውን የአገልግሎት ጊዜን ለህዝቤ ይሰጣለሁ ማለት ነው እንግዲህ ከዚ በፊት እንዳሳየሁት ካርታ ላይ ኢትዮጵያ ግዛቷ ትልቅ ነው የሚሆነው እኔም ያንን ቦታዎች እገዛለሁ በስልጣን ላይ የምሾማቸውም ይኖራሉ ማለት ነው ስልጣን እየሰጠኋቸው የሚገዙትን ቦታ በትክክሉ መመሪያ መስጠት እጀምራለሁ ማለት ነው ያንንም ደግሞ እግዚአብሔር እና በወደደ ሰዓት ማለት ነው ምክንያቱም የኢትዮጵያ ግዛት እጅግ ትልቅ ስለሚሆን እና የስልጣናቸውንም ቦታ ምን ምን እንደሆነ ምንን ማድረግ እንዳለባቸው ጉባኤ ቢኖር ለአንድ ሀገር መመሪያ ወይ ለአንድ ቦታ ላይ መመሪያ ሲሰጥ ጉባኤው ግን በአዲስ አለም ላይ በምትሆነው ከተማ ላይ ነው የምናካሄደው ማለት ነው እንግዲህ ኢትዮጵያ ትልቅ ነች ግዛቷ አብዬ አሳይቻችኋለው በመጋቢት ሶስት ላይ ደግሞ ያለውን የካርታውን ሁኔታ የገልጻለው ለህዝብ ማለት ነው እንግዲህ ጉባኤውን ማህበሩ በእውቀቱ ባለው እግዚአብሔር በሰጠን እንግዲህ ሁሉም የአቅሙን አስረድቷል ማለት ነው በመሪጌታ ደግሞ በአባታችን የታየው ነገር ሁሉንም ጠቅልሎ እና ለህዝብ የማሳወቅ ነገር መጽሐፍትን ሁሉ በማገላበጥ እነሱም ያመጡትን ማህበሩ ማለት ነው ያመጡትን እሳቸው እያጣሩና እያሳዩ እያዩ ሲያብራሩልን ነበረ ማለት ነው ይሄ ደግሞ ህዝብ ምን ያህል ጠልቆ እንዲያቅ የፈለግነው ነገር ስላለ ነው እኔ ሙሉ ሆኜ ነው መልእክት ሳስተላለፍ ኑ ልምጣ የምለው ያስኩትን ስለያስኩ ነው እንግዲህ አሁን ቤተክነት በመንፈስ ቅዱስ እንደማትመራ ለህዝብ ግልጽ ነው ማለት ነው እንግዲህ በፊት ቅዱስ ስላሴ ካቴራል ያለው በፊት የሚባለው መንበረ ፀባዖት ነበር የሚባለው ያስም ተሰርዞ በፓፓው ነው የምትጠራው ማለት ነው የጳጳስ መንበር የጳጳሱን ዙፋን ወይም የእሱን ክብር የሚገልጽ ነገር ነው እንግዲህ አጋስት አለም ቅዱስ ስላሴን ተቀባይነት የላቸውም እነሱ ራሳቸው ነው ስልጣን ላይ ያስቀመጡትና ህዝቡንም መምራት የሚፈልጉት በእነሱ ለዚህ ነው ህዝቡ እየተናደባ ነገር እየተናደና ነገር እየተደርማመሰ ያለው ከአምላክ ህግና ትእዛዝ እየወጡ ስለሆነ ነው እና ለዚህም ነው መጀመሪያም ህዝብ ጋር ከመቅረቤ በፊት ለነሱ መልክት ማስተላለፍ የነበረብኝም በውስጥ ለውስጥ ሲሄድም የነበረው እነሱን ለማግኘት ይህ ነበረ ማለት ነው ከህጉ ወጥተው ስለሆነ ወደ ህግ እንዲገቡ ያን መመሪያ ነበረ ላስተላለፍ የነበረው ህዝቡ ጋር ሳልደርስ ማለት ነው እንግዲህ የእነሱ ምንቢታ አልፈልግም እግዚአብሔርን የመካድ እግዚአብሔርን ክደዋል ይሄ እንግዲህ አሁን ጾም መያዣችን ላይ ሁሉም ሰው በጸሎት ይጠይቃል እውነት የሃይማኖት መሪ የተባሉት እውነት ከእግዚአብሔር ርቀዋል አራቅም የሚለውን ሁላችሁም በጸሎት ልጠይቁበት ግድላችኋል ማለት ነው ዛሬ ይሄ ማህበር እኛ ምን አጥፍተናል ያጠፋ ነው ካለ አርሙን እውነት እያሳተችንም ከሆነ ልትመልሱን ይገባል የሚለው ላይ አባቶች ጠይቀን አንድም ሰው የቀረበ የለም እንግዲህ እኛ ጋራ እውነት እንዳለ ለህዝብ ግልጽ ሊሆን ይገባል ማለት ነው እውነት ያለው እኛ ጋራ እኛ ጋር ያለውን ነገር እነሱ መመለስ አይችሉም ምክንያቱም እውነት እውነት ናትና እኛ መንፈስ ቅዱስ ነው የሚመራን ብለሽ በይን የተባልኩት ይህንንም ማህበሩ በጉባኤው ላይ ይህንን አሳስቧል ማለት ነው መንፈስ ቅዱስ እንደሚመራን እነሱ ጋር መንፈስ ቅዱስ የለም ነው ወይም ምትየው ሚባል መቶ በመቶ መንፈስ ቅዱስ እነሱ ጋር የለም አይፈልጉት ስልጣኑን የሚፈልጉት ራሳቸው ናቸው ራሳቸው ናቸው መምራት የሚፈልጉት በራሳቸው ነው መሄድ የሚፈልጉት ቅድስት ሀገር ኢትዮጵያ ከጥንት በእርግጥ እናንተም አልደረስንበትም ለዘመናት በመንፈስ ቅዱስ ስትመራ የነበረች ሀገር ናት ተዋህዶ እንኳን ኢትዮጵያን አለምን የምትገዛ ናት በአሁን ሰዓት ያሉ የሃይማኖት መሪ ተብለው ያሉ በመንግስት ባለስልጣን ትእዛዝ ነው የሚኖሩት ያሉት ባለስልጣን ነው እንደዚህ ሁኑ እንደዚህ አርጉ እንደዚህ በሉ እያለ ትዛዝ የሚሰጣቸው እንደዚህ አይነት ነገር ሊኖር አይገባም ራሷ ቅድስ ቤተ ክርስቲያን ህግ አላት ለመንግስት ትዛዝ ትሰጣለች መንግስትን ታግዘዋለች ህግና ስርአቱም ቢያከብሩ ቤተክነት መንፈስ ቅዱስም ስለሚረዳቸው የሚመጣውንም ጠላት የሚመጣውንም በሽታ የሚመጣውንም መከራ የሚመጣውንም ፍዳ ሁሉ መመሪያ ይሰጣቸው ነበረ ያንን ማድረግ ስለማይችሉ መንግስት እነሱን መቆጣጠር ጀመረ ማለት ነው ይሄ ደግሞ በታሪክ የሌለ ነው ይህንን ታሪክ ደግሞ እግዚአብሔር ሊገለብጠው ነው ወደ ቀድሞ ነገር ሊመልሰው ስለሆነ የመድህን ያለምና የቅዱስ ድንግል ማርያም ማህበር ዘ ኢትዮጵያ በዚህ በተጠንቀቅ ቆሞ ህዝብን እንዴት መምራት እንዳለበት ብዙ ፈተና የደረሰበት ማህበር ነው ብዙ ስድብ እንግልት ብዙ አይነት አባባል ብዙ አይነት ሁኔታ እየደረሰበት ያለ ነው ይሄ ወደኋላ ኋላ ትታችሁ ቀጥታ እንዴት በጸሎት እየጠየቅን ጾም ጸሎት ይዘን እንዴት እንደምንመራ ራሱ መንፈስ ቅዱስ ይረዳናል ማለት ነው እንግዲህ ከመቶ ሰላሳው በቤተ ክነት ያሉት አባቶች በመቶ ሰባው ተዋህዶን አይወክሉም ብለሽ ቤተ ተናግር ያለው ሰላሳው ደግሞ እንግዲህ እንጠብቃለን ብለን ነበረ አንድ አመት ጊዜ እንዲሰጣቸው ብላ ነበር ወላሊት አምላክ ያ ቀን ሰዓት አልቋል ማለት ነው በዛሬ በዛሬ ዕለት ተፈጽሟል ከዚህ በኋላ እነዚህን ሰላሳዎቹን ስጠብቃቸው ነበር ለአንድ ዓመት ማለት ነው ጾም ጸሎት ስዋይ እንዲይዙ ከዚህ በኋላ ደግሞ የሰላሳውን ደግሞ እግዚአብሔር ያሳያል ማለት ነው እንዲሁም አንዳንድ አባቶችም እንደዚሁ ጸሎት እንይዛለን እስቲ ቆይ የሚሉ የሚያንገራግሩም አሉ በዚህ በአመት ውስጥ ማለት ነው ግን ወቶ ለመናገር ፍራቻ ያደረባቸዋሉ እና በእግዚአብሔር ደግሞ ቀልድ የለም ይሉኝት የለም ሰው ምንም ሊያደርገኝ አይችልም ምንም ማንም እግዚአብሔርን ነው የሰው ልጅ መፍራት ያለበት በይሉንታ መኖር የለም እግዚአብሔርን ከያዘን ምንም የምሆነው ነገር ስለሌለ ማለት ነው ምንም በቅ ፈጣሪ እሱ ነው ሁሉ በእርሱ ነው እና የሰላሳው ከመቶ ሰላሳው የተብለ የተባሉት አባቶች አሉ የተባሉት እነሱንም ሀይላቸው እንግዲህ ምን እንደሆነ ከዚህ በኋላ ያላቸውም ስጦታንም ጸጋንም እንግዲህ እግዚአብሔር መቅጣቱን በአደባባይ ላይ ያሳያል ማለት ነው ምክንያቱም ከእግዚአብሔር ጎን ከእኛ ጎን ሳይሆን ከእግዚአብሔር ጎን ቆመው ህዝብን ለማዳን የተሰጣቸውን ጸጋ ሊጠቀሙበት ይገባ ነበረ በተለያየ መንገድ በተለያየ ቦታ ላይ የተሰጣቸውን ስልጣን በነቢይ እግዚአብሔር ቅዱስ ሄኖክ አቆጣጠር የተባለው አንድን ተራ እግዚአብሔር አመጥተው ንገር የተባለው እነዚህ አባቶች ለመናገር ፈቃደኛ አይደሉም ህዝቡ ይነሳብናል ብለን ህዝብ ተነሳል ምን ያመጣል ምን ያመጣል ምንድን ነው ህዝብ ሰው አለ እንዲ ሲጀመር ሁላችሁም ልክ ልካችሁ ልትነገሩ የሚገባችሁ ሰዎች ይነገራችኋል ይሄም ጥላቻ ክፋት ምቀኝነት ቅናት ተንኮል ራስወዳድነት ወዳድነት አይደለም ህተማርያም ጋር ያለ እህተ ማርያም ጋር ያለ ፊት ለፊት ሁሉ ነገር ፊት ለፊት ነው ከጀርባ የሚደረግ ነገር የለም በቃ ይሄ በጀርባ የሚሰራ ስራ መንፈስ ቅዱስ የማይፈቅድልኝም ሲጀመር ማለት ነው ስለዚህ ከመቶ ሰላሳው የተባሉ አባቶች ጨርሳችኋል ማለት ነው ተጠብቃችኋል እንግዲህ እግዚአብሔር ይርዳችሁ እኔ እንደዚህ አገልግለው አገልግለው ተማርያም እግዚአብሔር በአደባባይ ይቀጣቸው ነው ወይ ምክንያታቸውስ በቂ ምክንያት ሊኖራቸው ይችላል እሱ ፈጣሪና እነሱ ናቸው የሚያውቁት ግን እኔ የተባልኩትን መልእክት ነው ማስተላለፈው እኔ እናንተ የምንወዳቸው የምናከብራቸው አባቶች ይኖራሉ ያችን የእግዚአብሔርን መንገድ ከወጡ ግን በአደባባይ ላይ ይቀጡ ዘንድ ግድ ነው ማለት ነው መዋረድም ሊመጣ ማለት ነው ምክንያቱም ህዝብ እንዲድን ከተፈለገ ይሄን መመሪያው ነው ገና ለገና ሰው ይጠላኛ ሰው ይወደኛል ሰው ምን ይለኛል ለቤተ ተብሎ ምናምን ሙዳይ ሙጽት ተብሎ አንዳንድ ነገር ተብሎ ወደኋላ ለእግዚአብሔር ማለት አይቻልም ከተጋለጡ ሁሉንም ነገር ነው ስለዚህ ማህበሩ በመላ አለም ያላችሁ ተዘጋጁ ዝግጅታችሁም ጸሎት እንግዲችን ታላቋን ጾም ልንይዛት ነው እንዴት መጾምም እንዳለባችሁ በቴሌግራም በውስጥ መስመር ነው ማሳውቀው በዚህ በቀረጻ አላሳውቅም እንድትበረቱም እጠይቃለሁ በጣም እንድጠነክሩም እጠይቃለሁ ትልቅ ሀላፊነት ነው ሀላፊነት ኢትዮጵያን የሚወድ ሀገሩን የሚወድ ሀላፊነት እንግዲህ ከዚህ በፊት ወላጅ አምላክ ምናለች ኑሮንና ቤትን ሀምሳ ሀምሳ ብለሽ በያቸው ኑሯችሁን ሀምሳ በቤታችሁ በትዳር ያለው ሀምሳ አገልግሎት ደግሞ ሀምሳ ብላለች ስለዚህ በማህበሩ ላይ ያለን በሙሉ ሃምሳ ሀምሳ ልንሆን ስራ ኑሯችን ለቤታችን ለትዳራችን ለልጆቻችን ከዛ ደግሞ አገልግሎት ላይ በመንፈሳዊ ህይወት የመድህን የቅዱስ ድንግል ማርያም ማህበር ሀምሳውን ደግሞ ማህበርህ ላይ ጉልበትህን ትግስተኛ ሆነክ በፍቅር በትህትና በሙሉ በሙሉ ማንነት ሆነ እግዚአብሔርን አምነ ፍርሃ እግዚአብሔር አድሮብህ አገርህን እንድታገለግል ሰጣለሁ ማለት ነው እንግዲህ ባለፈው እንዳሳየሁት የዓለም ካርታ ላይ አራት ሀገራት እንደሚኖሩ ተናግር ያለው እነዚህንም የተለያዩ የአገዛዝ ስልጣኖች ይኖራሉ እነሱንም የመቀባት እነሱንም ትእዛዝና ቦታ አገር የመስጠት የመሾም ስልጣና ላይ ተማሪያ ማለት ነው ያም የሚሆነው እንግዲህ የተባልኩትን ነው አንዳንድ መልክቶች ቀደም ብሎ እንደዚህ ያለ በዚህ ቀረጻሽ ላይ ይባላሉ ከአንዳንድ ደግሞ እዚህ ቁጭ ካልኩ በኋላ ደግሞ መለቱ እራሱ ይወርዳል ማለት ነው ለእኔም ራሱ ድንቅ ነው የሚሆነው እንኳን ለእናንተ እኔ በጣም በስራ ምናለው ኢትዮጵያ ህዝብ ስራ መስራት አለበት ለመለወጥ በእውነተኛነት ሙስና የሌለበት ሀሰት የሌለበት አድሎ የሌለበት ወገንተኛ ሳይኮን ዘረኝነት የሌለበት እኔ ዘረኝነትን በጣም ነው ምጠላው ወላዴት አምላክን በጣም ዘረኛን ምን ላድርግልሽ አምላክ ብሎ ሲለኝ ከፍተኛ ጥያቄ በጸሎት ላይ ስለ ዘረኝነት ነው በዘረኝነት ሆኖ እንቅፋት የሚሆንብኝን ከመንገድ ላይ እንዲያነሳልኝ ሁሉ ነው የምጠይቀው ማለት ነው እና በአገልግሎቴም ቀጣይ አገልግሎቴ እንዳልኳቸው ስንት ዓመት እንደምገዛ በአገልግሎት አልተናገርኩም ከዚ ፊት ተናግሬ ከእስር ቤት በኋላ ደግሞ አትንገሪው ይሄን ህዝብ ተብዬ ተብያለሁ ማለት ነው ስለዚህ በዛ በአገልግሎት ጊዜ ውስጥ የዘረኝነትን ነገር ካየው እንግዲህ የሞት ፍርድም ሊኖረው ይችላል ማለት ነው በኢትዮጵያዊነቱ የሚያምን በጋራ እንሰራለን ማለት ነው የኢትዮጵያዊ ፍቅርን አንድነትን ኢትዮጵያ ሰብካለች ያንን ማለት ነው በወንጌልም ወንጌልን ተምረው ደግሞ በትክክለኛው ማለት ነው በአለም ሄደው እንዲያስተምሩም ያንን ትእዛዝ እሰጣለሁ ማለት ነው ግን ያንን ከመማራቸው በፊት ማሟላት ያለባቸውን እዚህ ምህራኖችን አደርጋለሁ ከዚህ በፊት ምስል ቀረጻ ላይ እንደተናገርኩት ኦርቶዶክስ ነው እንጂ መምህር ያላት ተዋህዶ የላትም ብለሽ ቤተ ብያለሁ ይሄ ማለት ምንድን ነው እንግዲህ በጉባኤው ላይ እንደተገለጸው እንደው በትንሹ ከሰማይ ሰማያ ተወልዶ ከቅዱስ ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ነው እኛ የምናምነው ማለት ነው በመናፍቆች ወይም ደግሞ ተዋህዶ የማያምኑ ነስቶ ነው የሚሏት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የሚሉት እና ነስቶ ማለት የተወሰነውን ወስዶ ነው ብዬ የምስል ቀረጻ መጨረሻ ላይ ይህን ተናግር ያለው እና ተዋህዶነቱን አያምኑም አይቀበሉም አሁንም ሶስት አባት ብቻ ነው የቀረው ብለሽ በይን የተባልኩት ተዋህዶነትን የሚቀበል እና የሚያምል በብብስና አስኬማ ያደረጉትን ነው የምናገረው ማለት ነው አስኬማ ያደረጉት አባት ነን ብለው የሚሉ ሶስት ብቻ በተዋህዶነት የሚያምኑ አስኬማ ያደረጉት አስረግጭ ይሄን እናገራለሁ በሌላው ላይ የለም አላልኩኝም አስኬማ ላይ አስኬማ ያደረጉት ሶስት ብቻ አባቶች እንዳሉን ተዋህዶ የሚለውን ቃል የሚቀበሉት ማለት ነው ተዋህዶነቱን መዋህዱን የሚያምኑ ይሄን በጣም የሚያሳዝን ማለት ነው ሶስት አባቶች አንደቀሩ ነው እና እነዚህንም ሶስት አባቶች ደግሞ ራሴ ከወላዲ ተምላክ ፍቃድ አግኝቼ እነዚህን ሶስት አባቶችም እንዳገኘው እናገራለው እንግዲህ ያው የኔ አገባብ ለየት ይላል በመኪና በአሮፕላን ምናምን አይደለም። እንደ ሰተት ብሎ መግባት ነው እግዚአብሔር ባዘዘው መንገድ እግዚአብሔር በከፈተው መንገድ የእነዚህንም አባት ባልጠበቁበት ሰዓት ነበር የገባሁት እሱን ደግሞ ወደፊት ሲፈቀድልኝ ዘርዘር አደርጋለሁ እንግዲህ እነዚህ ሶስት አባት ተብለው የተባሉትን በተዋህዶነት ያመኑትን ያገኘሁት ማለት ነው ራሷ ወላሊታ አምላክ ከፊት ለፊት ሆና ስታናግራቸው ስትቆጣ አይቻለሁ ማለት ነው እንግዲህ እኔም እናንተም በዚች እምነት ፀንተን እንድንኖር እንድንቆም ይሄ ዘመን አቆጣጠር ትክክለኛና ምንም ጥርጥር የሌለው በቃ ይሄ ነው ትክክለኛ አቆጣጠራችን አሁን እነሱ ይሄ ባህር ሀሳብ የሚሉት በጥንቁልና በድግምት ወዘተ አስማት የተለያየ ከመንፈሳዊ ህይወት የሚያርቅ ከእግዚአብሔር መንገድ የሚያርቅ የዘመን አቆጣጠር አሁን የተያዘው ማለት ነው ትክክለኛው የነበይ እግዚአብሔር ቅዱስ የኖክ ዘመን አቆጣጠር ነው ማለት ነው እንግዲህ መጽሐፍ ቅዱስ ዛሬ ደግሞ ትንሽ ማነብላችኋለ ሲወጣ በጣም የሚገርም እ እዚች ቁጭ ብዬ ነው ደጋግሚ ያነበብኳት ያው እንዳልኳችሁ ብዙ የእግዚአብሔር እንትን መጽሐፍ ቅዱስን ብዙ የማወቅ ብዙ እውቀት የለኝም በቤተ ክርስቲያን ብያችኋለሁ እና የማቴዎስ ወንጌል ላይ ነው የወጣልኝ ምዕራፍ አምስት ስለ ብሉይ ኪዳን መጽናት ነው የሚያወራው እግዚአብሔር አምላካችን እንግዲህ እንዲህ ብሎናል ለኒና ለእናንተ ላለፉትም ማለት ነው ኦሪትንና ነቢያትን ልሽራቸው የመጣሁ አይምሰላችሁ ልፈጽማቸው ነው እንጂ ልሽራቸውም አልመጣሁም እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የውጣ ወይም አንዲት ነጥብ ሁሉ እስክትፈጸም ድረስ አታልፍም ከእነዚህም ከጥቃቅን ትእዛዛት አንዲቱም የሚሽር ለሰው እንዲሁም የሚያስተምር በመንግስተ ሰማያት ታናሽ ይባላል የሚያደርግ የሚያስተምር ግን እርሱ በመንግስተ ሰማያት ታላቅ ይባላል አሁንም ጽድቃችሁ ከመጽሐፍትና ከፈረሲያውያን ጽድቅ ካልበለጠ ወደ መንግስተ ሰማያት እንደማትገቡ እነግራችኋለሁ ይላል ይላል የእግዚአብሔር ቃል ማለት ነው እዚህ ጋራ የውጣ የሚል ቃል አለ የውጣ ምትል ቃል አለች ይሄ ማለት አስርቱ ትእዛዛት ነው ብለውኛል አባ ገብረ መስቀል አስርቱ ትእዛዛት ናቸው እንግዲህ ለነቢዩ ሙሴ የተሰጠው እንግዲህ እግዚአብሔር አሊሽር አደለም ሊያጸድቅን ነው የመጣው ነው የሚለው እንግዲህ ይሄንን የቻልኩበትም ምክንያት እንግዲህ ምንድን ነው እኔ እውነት እንዳልኩት መጽሐፍ ቅዱሱን ከፈትኩ እንደ መጀመሪያ ላይ መዝሙረ ነበረ ከዛ በኋላ ደግሞ ክፍል ቀየር ዚ ቁጭ ስል መጽሐፍ ቅዱስን ስጡኝ ብዬ መጽሐፍ ቅዱስን ከፍቼ ሳነብ ይህን የተሰጠኝ የማቴዎስ ወንጌል ምዕራፍ አምስት ከቁጥር 17 እስከ 20 ድረስ ያለው ማለት ነው እንግዲህ በዚህ ላይ ለእኔም ለእናንተም ትልቅ ትምህርት አለው ማህበርተኛው ማለት ነው ሌላውም ደግሞ ይህንን ምስል ቀረጻ የምትመለከቱ የምትገነዘቡት ነገር ይኖራል ለምን እግዚአብሔር አምላክ ይህንን ነገር አወጣ ና አሳየን እንግዲህ ለነቢያት የነገራቸውን አሁንም በብሉይ ኪዳን የጻፈልንን አሁንም በሀዲስ ኪዳን ያለውን አልሻረም ማለት ነው አጠበቀው እንጂ ማለት ነው ህጉን አጠበቀ እና አሁን የነቢይ እግዚአብሔር ቅዱስ ሄኖክን ይሄ ኮንዴት ይሆናል ተብሎ ብዙ የሚባለው ነገር አለ እኔ እንግዲህ እውነት ነው የምለው ይህ ዘመን አቆጣጠር ለእኔም ለእናንተም በትክክሉ የተሰጠን ነው ማለት ነው እንግዲህ አጥፍተውብናል እኛም ደግሞ ይቅር ለእግዚአብሔር ብለናል ዘመኑን እንቀጥላለን የዘመን አቆጣጠሩን እንቀጥላለን እንግዲህ በአለም ላይ ያለው የአጋንንትን ሀይል ሁሉ እግዚአብሔር ይመታልናል ማለት ነው እንኳን ለዚህ ታላቀን እኔንም እናንተንም አደረሰን እንግዲህ ዘመኑም የነበይ እግዚአብሔር ቅዱስ ሄኖክ አሁን እስራ ምእት አስርቱ ወተሰዓቱ ይባላል ሀያ መቶ ሀያ መቶ ነው በአማርኛ በግዕዝ ደግሞ እስራ ምእት አስርቱ ወተሰዓቱ ነው ማለት ነው እንግዲህ ለዚህ ዘመን እናንተን አምላክ ክብር ምስጋና ይግባው መበርታት መጸለይ ይጠበቅብናል ስለ ራሳችን አይደለም ብላለች ወላሪት አምላክ አሄን አርግልኝ ይሄን ሰጠኝ አይደለም ማህበሩ እግዚአብሔር እንደሚያደርግለት ማመን አለበት በእምነት መጽናት አለበት እንግዲህ ይህንን ዘመን ስንይዝ ደግሞ በእምነት ሙሉ ሆነን ያለፈውን አመት የሰራነውን ስተት በዚህ አመት መስራት እንደሌለብን ባለፈው ያጠፋ ነውን ጥፋት በዚህ አመት ማድገም እንደሌለብን እያወቅን ነው እንግዲህ በንስሐ እየተመላለስን በስጋው በደሞ እንግዲህ በአመት ሶስት ጊዜ ግድ ነው የአመት መጀመሪያ መሀል መጨረሻ ብየተናግር ያለው እንግዲህ እግዚአብሔር አምላክ ጸሎት እያደረጋችሁ የለመናችሁ መንፈስ ቅዱስ ያቀብላል የሚገርም ነገር ነው እንደው የረህ ቤተክርስቲያን ኳጣን እንደው ህጉን የሳተ ብቻ ነው የምናገኘው እንዴት ነው የሚሆነው የሚለው ነገርም አለ እግዚአብሔርን ከተንበረከኩ እሱ ራሱ መልአኮችን ልኮ ማከናወን ይችላል ማለት ነው እኔም እናንተም በዛ አምነን ልንቀጥል ይገባል ማለት ነው ለልጆቻችንም ትልቅ አርያ ልንሆን ይህንን ቀጣይ ዘመን እና የፍቅር በእምነት ፀንተን የምንቆምበት በይሉኝታ ሳይሆን ለእግዚአብሔር ሙሉ ለእናትና ልልጁ ሙሉ ሆነን የምንቆምበት በፍቅር ለሌላው ማሰብ መተዛዘን የሚለውንም ነገር ተርርተን ለእኛ የተገለጸውን ደግሞ ለሌላው እግዚአብሔር እንዲገልጽ በጸሎት በርትተን ይሉኝ ታይሰራም እምነት እምነት ናትና ከምንም ከማንንም ትበልጣለችና እግዚአብሔር አምላክ ለሐዋርያት ለነቢያት ለቅዱሳን ያስቀመጠውን ሚስጥር ለእኛ የገለጠ በምስጋና ይህንን ጾም ምስጋና ልመና ይኖረዋል በትክክል ልመና ምስጋና ልመና በግድ ነው ስለ ሀገራችን ልንጠይቅ ራሳችን ስለ ሀገር የምንመኛቸውን ምኞቶች አሉ ምንፈልጋቸው ነገር ተከናውነው ማየት የምንፈልጋቸው ነገሮች አሉ ዝበዛ ላይም ደግሞ ስንጠይቅ ስነ ስነስርአት ያስፈልገናል አምላክን መዳፈር አያስፈልግምና አሁንማ እኛ አቆጣጠር ውስጥ ትክክል ውስጥ ገብተናል እንደኛ የለም ማንም የለም የሚል አባባል አይሰራም ፍጹም ትህትናና ፍቅር ሊኖረን ይገባል እንግዲህ ለእኛ የገለጸ ደግሞ ለሌላውም እንዲገልጽና የጠፋውን ህዝብ ደግሞ እንዲመልስልን በጸሎት ልንተጋ ይጠበቅብናል እንግዲህ እግዚአብሔር አምላክ ይሄ የመድህን ለመና የቅዱስ ድንግል ማርያም ማህበር ዘኢትዮጵያ ትልቁ ምኞቱ አንድ እግዚአብሔር አምላክ እንዲያደረግን በርሱ ፍቃድና በርሱ ትእዛዝ እንድንጓዝ እንዲያረገን ሰው እንድንሆን ሰው ሆነን ደግሞ እሱን ስናመሰግን በሱ ትእዛዝና ፍቅር እንድንኖር የፈጠረንን አምላክ የምናከብር ትሁትና ታዛዥ ሆነን የምንኖርለት ለሱ ተገዥ ሆነን እሱ የሚፈልገውን እንድናከናውንለት ወላዲት አምላክ እንደትደሰትብን ቅዱሳኖች እንዲረኩብን መላእክቶች እንዲያጅቡን ሐዋርያት ለዓለም ያስተማሩትን የእግዚአብሔርን ቃል በእኛ ላይ እንዲያፈሱት ምስጋናውን በእኛ ላይ እንዲያወርዱት እኛም ደግሞ ለእግዚአብሔር እንድናመሰግን እኛ ብቻ ምሳንሆን የሰው ልጅ ብቻም ሳይሆን እኔ ምኞቴም ሁሌ መምጠይቀውም የፈጠረው ፍጥረት ሁሉ አራዊት ሁሉ እግዚአብሔርን እንዲያመሰግን እፈልጋለሁ የሞተ ሁሉ አጽም ተነስቶ ለእግዚአብሔር ምስጋና ማቅረብ እንዳለበት አውቃሉ ተራራ ሁሉ በሙሉ እግዚአብሔር የፈጠረው ፍጥረት በሙሉ ለእግዚአብሔር ምስጋና ያቅርብ ምክንያቱም እንደሱ ያለ ማንም የለምና እኔን ዛሬ ከዛ ጠፋ አለም አምቶ አለምን ትገዣለሽ ተማርያም ይህን ትዛዝ ትሸጫለሽ ብሎ አንድ ተራ መሀይ ሴት የመረጠ አምላክ እጹብ ድንቅ አምላክ ነው ድንቅ አምላክ ለእኔን ሙሉ ያደረገ አምላክ እናንተን ሙሉ ያደርጋል ግን ራስ ወዳድነትን ወደ ኢትዮጵያዊነታችን መመለስ አለብን ኢትዮጵያዊ ማለት ትሁት ህዝብ ነው ኢትዮጵያዊ ማለት ነገርን አጥቦ የሚያይ ሳይሆን አስፍቶ የሚያይ ፍቅር የተሞላው ህዝብ ማለት ነው ያንን ኢትዮጵያዊነት የመድህን የነምናይ ድንግል ማርያም ማህበረ ኢትዮጵያ መመለስ አለበት ያንን ታሪክ ማለት ነው አምላኩን የሚያመሰግን ህዝብ ቅዱሳኖች ክንፍ የሰጣቸው እየበረሩ ሄዱትና የሚመጡትና የሚገቡትና የሚወጡት እግዚአብሔር በሰጣቸው ክንፍ ነው በእምነታቸው ይጓዛሉ ይሄዳሉ ጸሎታቸው ውስን አይደለም ሰፊ ነው አሁንም እኛ ወደዛ ሰፊው ጸሎት መግባት አለብን ወደ ሰፊው እምነት መግባት አለብ አባቶች አጥፍተውናል መንገድ አስተውናል እነሱንም መክሰስ አይደለም ያን ክስ እግዚአብሔር አይወድም እሱ በሚፈርድ ሰዓት ይፈርዳል እኛ ወደ ስራችን ምንም አይነት እንቅፋት አያስፈልገንም ማለት ነው ጎረቤቴ እንዲያደረገችኝ ባሌ እንዲያደረገኝ ወንድሜ እንዲያደረገኝ እኛ ትልቅ አላማ ያለን እግዚአብሔር ትልቅ ነገር ያዘጋጀልን ነገር ስላለ ማህበሩ በተጠንቀቆሙ ያ የተዘጋጀለትን ማንም ሰው እንቅፋት እንዲሆንበት አያስፈልግም ጸሎት ምስጋና ሙሉነት በእግዚአብሔር መጽናት እንደሱ ያለ ማንም የለምና ክብር ለፈጣሪ ይሆን እንግዲህ ማህበሩ ይህንን ታላቅ ጉባኤ መንፈስ ቅዱስ በቆመበት ወላዴት አምላክ የዳበሰች ልጆቿን አስተላልፋለች እንግዲህ ይህንን ትምህርት ደግሞ ተምሮ መንገድ የሳተ ያሳዝናል ስለዚህ ሁላችንም የክርስቶስ ወታደሮች ነን እንግዲህ ወታደር ደግሞ በተጠንቀቅ ይቆማል ማለት ነው ህዝቤ በጣም ነው ህዝቤን የምወደውም አሁንም በየስራው ላይ ያላችሁ ሁሉ እንኳን አደረሰን ለዚህ ታላቅ ዘመን አቆጣጠር እግዚአብሔር ሚኒስጥሩን የገለጠ በሀያ ሀያ ላይ ደግሞ ትልቅ ትልቅ በአል ነው የምናከብረው ማለት ነው እንግዲህ ያን ጊዜ ደግሞ እግዚአብሔር እንኳን ሰው ልጅ አልኳችሁ አፍቱም መቶ ከኛ ጋር እንዲያከብር ነው የምንፈልገው እሱ የፈጠረው ፍጥረት ሁሉ እግዚአብሔርን አሳዝነናል በብዙ ነገር አስከፍተነዋል ከኛ እግዚአብሔር ምንም አይፈልግም ይቅርታን ይፈልጋል በድለነሃል አምላክ ወይ አሳዝነናል መስመር ስተህን ለኛ ያዘጋጀኸው ሳለ ረግጠን ሌላ ተመኝተናል ለእኛ ቀና አስበ እኛ በክፋት ተሞልተናል ሰው አርገ ፈጥረህን አረመኔ ሆነናል እንሰሳ ሆነናል ክፉ አውሬ ሆነናል ያን ሁሉ ታግሰህ እዚያ ቆይተህናል ክብር ላአንተ ይገባሃል ይህንን እያንዳንድ የሰው ዘር የሆነ አምላኩን ያመስግን ማለት ነው የዳዊት አምላክ ክብር ምስጋና ይግባው የአብርሃም አምላክ ክብር ምስጋና ይግባው የቅዱሳን አምላክ ክብር ምስጋና ለሱ ይሁን አንዲት ተራሴት አስነስቶ ኢትዮጵያ ሆይ ተነሽ እያለ ነው የእስራኤል አምላክ ንቁ ህዝብ ሰው ቀጣይ ምስል ቀረጻዬ ሰውሁን የሚል ርዕስ ነው የሚኖረኝ ማለት ነው ሰው ሁን እንግዲህ ይሄ ልብ አምላክ ዳይት ነው ለልጁ ይሄን የተናገረው ማለት ነው አኔ ደግሞ ይሄንን ለኢትዮጵያ ህዝብ ሰው እንሆን ስቲ እንደ ሰው እንሄድ እንደ ሰው እንጓዝ ምንድን ነውን የምለው መልእክት አምላክና መስግን አሁን እዚህ ጋራ ከሌኮኖ እንዲያደረገኝ ከሌኮኖ እንደዚህ አይነት ሰዓት የለንም ማመስገኛ ሰዓት ነው ትልቅ ብርሃን ቀን አለን ብሩህ የሆነ ጊዜ አለን ብሩህ የሆነ ተስፋ አለን ያንን እንመልከት ህዝቤ እንኳን ለአዲሱ አመት እንግዲህ ይህትን ግዕዝ ስናገር ብዙ ፈጠና እያየውበት ነው አመቱን ለመናገር ማለት ነው በግዕዝ እንደውም ተጽፎልኝ ነው ይህም አነበላችሁ ያለሁት እስራ ምዕት አስርቱ ወተ ሰአቱ ለሀያ ዘጠኝ ማለት ነው አመተ ምረት እኔንም እንኳን እናንተንም በሰላም አደረሰን ህዝቤ ሰላም ኮሙ እንግዲህ መልካም አመት በዓል ይሆንልን መልካም የጾም ሰዓት ይሆንልን በርቱ እግዚአብሔር ከሁላችን ጋር ይሁን ወሰባሃት ለእግዚአብሔር ወለ ድንግል ወለ መስቀሉ ክቡር ይቆየን ወይ ወይሳህንነ በረት ተዋህዶ ሃይማኖት ያጽናአና ዘኢትዮጵያ